ሰላም እንዴት አላችሁ ተመልካቾቼ? አክስላችሁ መላት ባላለሁ። በዚህ ቻናል ምግብና ጣፋጭ ነው ማዘጋጀው። ስታሪ ሰብስክራይብ ያደርጋችሁ ቻናሌ ቤተሰብ ሆኖ ለጥራችሁ ደግሞ እንኳን ደህና ቆያችሁ፣ እንኳን በሰላም መጣችሁ እላለሁኝ። እንደምታውቁት ሁሌ በአዲስ ቪዲዮ ነው የምመጣው። ለዛሬ ደግሞ ቆንጆ ፋስት ፉድ የጾም ይዤላችሁ መጥቻለሁ። ፈጣን የጾም ምግብ ይዤ መጥቻለሁ። በደበርጃን ነው የምንሰራው። እንዴት ነው የምንሰራው እናያለን። እንግዲህ የደበርጃን ፈጣን ምግብ ወይም ደግሞ የደበርጃን ሶስ ለመስራት የሚያስፈልጉን ነገሮች በቅደም ተከተል ለማየት ብንሞክር፣ በዋነኝነት ሁለት ደበርጃን አዘጋጅቻለሁ። ደበርጃን ያስፈልጋችኋል። ከዛ በመቀጠል ሽንኩርት ያስፈልጋችኋል። ከዛም አንድ ነጭ ሽንኩርት አዘጋጅቻለሁ። ደበርጃናችሁ ብዛት መጨመርን መቀነስን ትችላላችሁ፣ የምትፈልጉትን ያህል። ከዛም በመቀጠል የቲማቲም አለኝ እዚህ ጋር የለውዝ ቅቤ አዘጋጅቻለሁ። ቆንዶ በርበሬ፣ ጨው፣ ከሙን፣ የአትክልት መረቅ እና ዘይት ናቸው። እንግዲህ ስራውን በመጀመሪያ ስንጀምር እዚህ ጋር ያዘጋጀሁትን ደበርጃን ዘይት የለኩትና እዚህ ጋር ዘይት አዘጋጅቻለሁ። በጣም ትንሽ ዘይት እሳቴን ዘይት የለኩሳለሁ ማለት ነው። በቀጠል የማደርገው ነገር ቢኖር ሁሉንም የደበርጃን ልጣጭ ምልጭ አድርጌ እንደዚህ እልጣለሁ ማለት ነው። ደበርጃኔ አጥቤ አድርቄ ነው ያዘጋጀሁት። እዚህ ካመጣ በኋላ ሻሻውን እዚህ ቆርጬ አነሳለሁ። ደበርጃችን በእንደዚህ አይነት ውፍረት ይታይቻላል። በጣም ሱስ መሆን የለበትም፣ ምክንያቱም ሲጠበስ ክራንቺ መሆን አይጠበቅበትም። በመቀጠል እንግዲህ ዘይታችን እንደዚህ አይተን ሲግል የምናደርገው ስራችን የሆነው ምንድን ነው መሰላችሁ? ዘይት ደበርጃችንን እንደዚህ እያደረገን ነግሬያቸዋለሁ። ውፍረቱ ይህን በሚያክል ነው የሚሆነው። እንደዚህ አድርገን እዚህ ጋር ሶፍት አድርጌ ያዘጋጀሁት ወረቀት አለ፣ ሳህን አለ። ደበርጃኔን ገልብጬ ከበሰልኝ በኋላ ዘይቱን እንዲመጥ እዛ ጋር አድርጋለሁ ማለት ነው። በቅደም ተከተል እሱ እናያለን አብረን። ቀጥሎ እንግዲህ ስራችን የሚሆነው ልክ ሲቀራልን በአንድ ጎ ለቂጡ መኮን፣ እንደገና ገልብጠን በሚቀጥለው ገጽታ ማብሰል ማለት ነው። እንደገና እንዲበላ ማለት ማለት ነው። ወፈር ወፈር አድርጌ ቆረጥኩትኝ። እኔ ሳልሳ ስለሆነ መስራት የምፈልገው ለሳልሳዬ፣ በጣም ስስ ከሆነ በጣም ክሽክሽ የሚል አይነት ነገር ይሆንና ጥርስ ላይ ደረቅ ያለ ነገር ያስታውቃል ማለት ነው። ስለዛ እንደዚህ ወፈር ያደረኩትኝ። እዚህ የሚቀጥለው ሳሽን የሚሆን እንደዚህ ወርቅ መሆኖ ሲበስልልን ወይም ካፌ መልክ ሲይዝ በጥቂቱ እንደዚህ እናወጣዋለን ማለት ነው። እንግዲህ በዚህ መልኩ ከጠበስን በኋላ የሚቀጥለው ስራችን የሚሆነው እንደዚህ እያደረግን ዘይቱን ከላው ላይ እናነሳለን። ተቃላችሁ ደበርጃን በጣም ነው ያቸላለን ዘይት የሚወስደው፣ ግን እኛ በተቻለ መጠን እንደዚህ አንስተን የቀረውን ደግሞ
ሳልሳችን ውስጥ ብዙ ዘይት ባለ መጨመር የዘይት መጠናችንን እንቀንሳለን ማለት ነው። እንደዚህ አድርገን እናመሳለን። ከዛ ይህ በዚህ እንዳለ የሚቀጥለው ስራችን የሚሆነው እዚህ ውስጥ እንደዚህ ጎድጓዳ ሳህን ውስጥ እንጨምርና በተቻለ መጠን ለመጨፈለቅ እንሞክራለን ማለት ነው። ተቻላል እንደዚህ አድርገን እንጨፈልቃለን ማለት ነው። ሳህን አስቀምጪልን ዳ ፈልጋችሁ ነው በቢላ መቁረጥ ቻላችሁ። ግን በጣም ለስላሳ ስለሆነ በሹካ ብቻ በጣም ቀላል ነው እንደዚህ ማድረግ ማለት ነው። እንደምታዩት እንግዲህ በደንብ አድርገን እንደዚህ በሹካችን እንደዚህ እንጨፈልቃለን። ደበረናችሁን እናንተ ከፈለጋችሁ ጨው ነስሳችሁ ውሃ ከላይ እስከሚተፋለስ ጠብቃችሁ 15-20 ደቂቃ መጥበስ ትችላችሁ፣ ብዙ ዘይት እንዳይወስድ። ግን እኔ ልሰራ ያሰብኩት ፋስት ፉድ ወይም ፈጣን ምግብ ስለሆነ ቢያንስ ሁሉ ምግብ ተሰርቶ ከ10-15 ደቂቃ መብለጥ የለበትም ማለት ነው። ከዛ ከበለጠ ፋስት ፉድነቱን ያጣል ማለት ነው። ስለዚህ ምን እንደማደርገው መሰላችሁ? አሁን እዚህ ጋ እሳቴን ለኩሳለሁ። በመቀጠል በጣም ትንሽ ዘይት ተሻላለሁ። በዚህ የሚያክል ዘይት ጨምራለሁ። ደስ ሽንኩርቱን ብቻ ትንሽ ነው እንትን እንዲልኝ ማለት ነው። ምንድን ባለው እንዲጠብስልኝ ማለት ነው። የጨመርኩት ዘይት በጣም ትንሽ ይሄ፣ ምክንያቱም ለበርበሬያችን ዘይት መጥቷል። መቀጠል የለውዝ ቅቤያችን ዘይት አለው። ስለዚህ በጣም ከባድ ምግብ እንዳይሆን ማለት ነው። ዛሬ የሚቀጥለው ስራዬ ምን መሰላችሁ? ሽንኩርቴን እንደዚህ ጨምራለሁ ማለት ነው። ዘይት ይደረግ ኦልሞስት ዘይት የለውም ማለት ነው። የሚቀጥለው ስራ እነዚህ አንድ ነጭ ሽንኩርት እንደዚህ እናደርግና እንጨምራለን ማለት ነው። እንደዚህ
ምክንያቱም የአትክልት መረቅ ስለጨመርኩኝ ሁሉም ቅመም ባላንስ እንዲያደርግ ፈልጋለሁ ማለት ነው። ከሙን በጣም ትንሽ በዛ አድርጌ ጨምሬ ግን እንደ ብሎ አፍ ላይ ሌሎቹን ቅመማት ሁሉ ገድሎ እሱ ብቻ ገድሎ እንዲታይ አልፈልግም ማለት ነው። ለዛ በጣም ትንሽ እምላችሁ። በመቀጠል እንግዲህ አይታችኋል ቅመም ጨምሬ ያለው ምንም የተጨመረ ቅመም ብዙ አይነት ነገር የለም። ትንሽዬ ከሙንና ትንሽዬ ቁንዶ በርበሬ ጨምሬ ያለው። የሚቀጥለው ስራ የሚሆነው እንደዚህ አድርጌ ትንሽዬ ምክንያቱም ጨውን መቆት መቻል አለብኝ። ያትክልት መርሰ ጨመርኩ ብዙ ጨዋ ለተቃላችሁ። ስለዚህ የኔ ትንሽዬ እንደዚህ ትንሽም ታክል ያስፈልገዋል እንዳይበዛ ማለት ነው። በዛ ሳቴ አጠፋለሁ ማለት ነው። በጣም ቀላል ጊዜ የማይፈጅ በቃ ትልቁ ስራ የሚሆነው ደበርዳሙን መጥረስ ብቻ ነው። ከዛ በኋላ እንደምታዩት ምንም አይነት ነገር ምንም አይነት የሚባለው ሰዓት አይፈጅም ማለት ነው። ብዙ የሚያደናግር አይደለም። እንደዚህ አድርገን አሁን እዚህ ጋር ማች ላይ እንደዚህ አውጥተን ቀምሰዋለን ማለት ነው። ይቻላል በጣም አሪፍ ነው። ሳት ላይ እናወጣዋለን ማለት ነው። በጣም ትኩስ ነው እንደምታዩት። ስለዚህ አሪፍ እንትን ሆኖ በጣም አሪፍ ምግብ ነው። ቀላል ነው ለመስራት። ከምላችሁ በላይ በጣም ቀላል ነው። እንደነገርኳችሁ እንዳያችሁት ምንም ከባድ ስራ የለም። እኔ እንግዲህ ከኔ ቀረ ነገር እንደ ሁል ጊዜው ሞክሮ ስሩ ብሉ ነው የምላችሁ። ስራዬን ከወዳችሁ ማየት ካደነቃችሁ ላይክ ኮሜንት ሼር ማድረጋችሁ አትርሱ እንዳትረሱ። በተረፈ ዛሬ ያለ የምትሆን ይመስል ነበረ። ሌላ አዲስ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።